እንደምን ሰነበታችሁ ዛሬ ደግሞ እግዚአብሔር ይህን ድል ሰጥቶናል እግዚአብሔር ስሙ የተባረከ ይሆን ይችንን ቤተ ክርስቲያን እግዚአብሔር አምላክ ይባርካት እግዚአብሔር ይመስገን እግዚአብሔር አምላክ በእርግጥ ሁልጊዜ ይናገረናል ዛሬም ይናገረናል እግዚአብሔር የሚናገር አምላክ ነው ህዝቡም ደግሞ ከእግዚአብሔር ተምሮ የሚኖር ነው ልጆችሽ ከእግዚአብሔር የተማሩ ይሆናሉ የልጆችሽም ሰላም የበዛ ይሆናል ይላል ከእግዚአብሔር የሚማር ህዝብ ሰላሙ ይበዛል አዎ ከእግዚአብሔር ካልተማርን ግን ከማን ተምረን ሰላም ይሆንልናል ከእግዚአብሔር የሚማር ነው ሰላሙ የሚበዛውና በዚህ ክፉ ዘመን ከእግዚአብሔር የሚማር ሰው ያርፋል ከዚህ በፊት ሌላ ቦታ ያስተማርኩት ግን በልቤ አሁን በጣም እየጎላ ያለ ሀሳብ ነው የማካፍላችሁ የእግዚአብሔር ቃል ምን ይላል አሁን ታ በኋላ ታስተውለዋለህ አሁን ታ በኋላ ታስተውለዋለህ ማየት መቼ ነው አሁን ነው ማስተዋል መቼ ነው በኋላ ነው የብዙዎቻችን ህይወት እንደዚህ ነው ጴጥሮስ ይህንን የተናገረው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ቁጥር 7 ላይ የተናገረው ነው በመጨረሻ ሰዓት እግሮቻቸውን ሊያጥብ ጌታ ኢየሱስ ክርስቶስ ማበሻ ጨርቅ አንስቶ ወደ ጴጥሮስ እግር ሲሄድ ልታጥበኝ አትችልም አታጥበኝም በምንም አይነት ብሎ ሲለው አሁን የማደርገውን ታያለ በኋላ ታስተውለዋለ ማየት አሁን ነው ማስተዋል በኋላ ነው ስለዚህ በሕይወታችን ሁሉ ብዙ ጊዜ የሚገጥመን ነገር ይሄ ነው አሁን እናያለን ግን ምናስተው መቼ ነው በኋላ ነው ስለዚህ እግዚአብሔር ማስተዋል ይስጠን ሰው ቀስ እያለውን የሚነቃው ቀስ እያለውን ሄደው የነቃን ይመስለናል ስንመክር ስናወራ ስንጫወት ቤታችንን ስንመራ በጣም የነቃን እንደሆነ እናስባለን ግን ገና እየነቃን እንሄዳለን ስለዚህ ይሄንን የእግዚአብሔርን እውነት ሁልጊዜ መያዝ አለብን መጸለይ የሚያለብን ለዚህ ነው የእግዚአብሔር ቃል እንደሚለው ከእኛ አንድስ እንኳ ከእኛ አንድስ እንኳ ለራሱ የሚኖር የለም ለራሱም የሚሞት የለም ብንሞት ለጌታ እንሞታለን ብንኖር ወይም ብንሞት ይላል እያንዳንዱ እንቅስቃሴ የማን ነው ነው የሚለው የእግዚአብሔር ነው የእግዚአብሔር መሆን በእያንዳንዱ እንቅስቃሴና አስተሳሰብ የእግዚአብሔር ሆኖ መሄድ መኖር በምንፈልግበት ጊዜ አሁን እኔ እዚህ ጉባኤ ወደዚህ ጉባኤ ስመጣና እዚህ ጉባኤ ላይ ስቆም በዚህ ሰዓት ልጸል ይችላለሁ ልዘጋጅ ይችላለሁ አሁን ለዚህ ከዚህ ውጭስ እግዚአብሔርን አንድ የምንፈልገው ቦታ ብቻ አይደለም እንቀድሰው በዚህ ቦታ ላይ ብለን ልንከልለው አንችልም ከእኛስ አንድስ እንኳ ለራሱ የሚኖር የለም ኑሮ በየትኛውም ኑሮ ውስጥ ለራሱ የሚኖር የለም ኑሮ ነው ከእኛስ አንድስ እንኳ ለራሱ የሚኖር የለም ለራሱም የሚሞት የለም የትኛውም እንቅስቃሴ የማን ነው ማለት ነው የእግዚአብሔር ነው ማለት ነው ሐሳብ ቀስ እያለ ይጎላልን ይመጣል መጽሐፈ ሳሙኤል ምዕራፍ 11 ላይ ይሄንን ከዚህ በፊት እዚህ ቦታ በሌላ መልክ እንደተናገርኩት እዚህ ለኛል መጽሐፈ ሳሙኤል ምዕራፍ 9 ቁጥር 3 4 ይቅርታ አራትን አነበዋለሁ እንደዚህ ይላል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 11 ቁጥር 4 ላይ ልተችምሳልመልእክተኞችም ሳኦል ወዳለበት ወደ ግብያ መተው ይቅርታ ራ11 ላይ ው ያነበት ምራፍ9 ቁጥር ላይ አባት የቂስ አህዮች ጠፍተው ነበረ ቂስም ልጁን ሳኦልን ከብላቴኖቹ አንዱ ወስደህ ተነሳ አህዮችንም ለመሻት ይዳለው። በተራራውማ በኤፍሬም ሀገርና በሻሊሻ አለፉ አላገኙአቸውምም በሻይሊ ምድር አለፉ በዚያም አልነበሩም በቢንያም ምድርም አለፉ አላገኙአቸውምም ይላል በዚህ ክፍል ላይ እንደምታውት ማናችንም አንድ ነገር እንደሚጠፋብን ከቂስ ቤት አህዮች ጠፍተውና ያለን ቂስ አህዮቹ ጠፍተዋል ማንኛችንም እቃ ይጠፋብናል አንድ የምንፈልገው የእኛ የሆነ ዋና ነገር ሊጠፋብን ይችላል እሱም ጠፍቶበት እናያለን በተለይ ደግሞ እዚህ ቦታ የጠፉበት አህዮች ናቸው በዛ ዘመን እንግዲህ አህያ ማለት የኢኮኖሚ አውታር ነው ማለት ነው ታውቃላችሁ እንደ ሲኖትራክ እንደማለት እንግዲህ ሌላም ካለ እናንተ ጨምሮ ግን በዛ ዘመን ባለው አስተሳሰብ ኑሮ ትልቅና ዋና ነገር ነው ስንት አህዮች እንደሆኑ አናውቅም አህዮቹ ጠፍተዋል በምክንያት እንደጠፉ አናውቅም ግን ተቆርጠው ቀርተዋል ከከብቶች ጋር ወተው ቀርተው ሊሆን ይችላል ገበያ ወጥተው ሊሆን ቀርተው ሊሆን ይችላል አናቅም ግን ጠፉ ማናችንም እንደሚጠፋብን አንዳች ነገር ይሄ ጠፍቶ ይገኛል ጠፍቶ ሊቀር ይችላል ማናችንም ቤት እንደዚህ አነ ነገር አለ በሕይወታችንም ውስጥ ብዙ ነገር ይገጥመናል ነገር ግን አሁን በዚህ ሁኔታ ውስጥ ከወትሮ ከተለመደው ነገር ለየት ያለ ነገር እናያለን ሰው ማንም ምንም ነገር ሊጠፋበት ይችላል ግን ይሁ ተመልከቱ አህዮች ጠፉበት ሳኦን ልጁንና አብሮት ከእሱ ጋር አንድ ብላቴና ሲልክ እናያለን አዮችን ፈልጉ ብሎ በዚያ በተላኩበት ቦታ በኤፍሬም ምድር እንደሄዱ እናያለን አላገኙም በሻሊሻ ሄዱ አላገኙም በሻሂሊ ሄዱ አላገኙም በቢንያም ምድር ሄዱ አላገኟቸውም አራት አምስት ቦታ ሄዱ ስንት ኪሎ ሜትር እንደሄዱ አናውቅም ግን ከቤታቸው እየራቁ የሶስት ቀን መንገድ ያህል ሄዱ ሳኦል በዚህ ጊዜ አባታችን ስለኛ ማሰብትቶ ስለ አዮቹ ማሰብትቶ ስለኛ መጨነቅ ይጀምራልና ወደ ቤት እንመለስ አባታችን መጨነቅ ይጀምራል ስለኛ ይላል ከሱ ጋር የነበረው ጎበዝ እዚህ ከደረሰን በኋላ እንዴት እንመለሳለን ስላህዮቹ በዚህ አካባቢ ባለ ነቢይ አለ ወደዚያ ሄደን እንጠይቅ አንዳች በጃችን አለያዝንም እንዴት ዝም ብለን እንሄዳለን የሩብ ሰቀል ያህል ብር በጅ አለ እሱን ይዘን እንሄዳለን ተባባሉ ሄዱ እግዚአብሔር በዚህ ጊዜ ለሳሙኤል ደግሞ ያለውን ለነቢዩ ያለውን እናያለን ቁጥር 15 ላይ 15 እና 16ን ተመልከቱ ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበረ ነገ በዚህ ሰዓት ከቢንያም አገር አንድ ሰው እሰድልሃለሁ ለቅሷቸውን ወደ እኔ የደረሰ ህዝቤን ተመልክቻለሁና ለህዝቤ ለእስራኤል አለቃ ይሆን ዘንድ ትቀበዋለህ ከፊልስጤማውያንም እጅ ህዝቤን ምን ያደርጋል ሳኦልና ይሄ አብሮት ያለው ጎበዝ የነቢዩም ቤት የፈለጉት ስለምንድን ነው ስለ አህዮች ነው አህዮችን ፍለጋ ነው ደጁን የሚያንኳኩት ስለ አህዮች ነው ቂስን ብትጠይቁት ልጆችህን ወዴት ነው የላከው ቢባል ወዴት ነው አያ ፍለጋ ነው እነሱም ብትጠይቋቸው ምንድን ነው የሚሉት አያ ፍለጋ ነው ብቻ አይደለም በተዘዋወሩበት ስፍራ በፍለጋ በተሰማሩበት ሁሉ ያዩቸው የጠየቋቸው ሁለት ሰዎች በዚህ በኩል አልፈዋል ምንድን ነው ብትሏቸው ምንድን ነው የሚሉት አያ እየፈለጉ ሄዱ እየጠየቁን ነበረ ነው የሚሉት እግዚአብሔር ግን ለሳሙኤል ገና ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበረ ከአንድ ቀን በፊት ነገ በዚህ ሰዓት ከቢንያም ሀገር አንድ ሰው እልካለሁ ማን ነው ይላከው ቂስ ነው ወይስ እግዚአብሔር ነው ይላከው እውነተኛ ስ ንሁን ቂስ አላከም ልኳል አላከም እግዚአብሔርስ ልኳል አላከም ይገርማል ማል አንዳንድ ጊዜ የእኛ በሚመስለን ነገር የእኛ በሚመስለን የእኔ በሚመስለኝ ሁለንተናዬን በተቆጣጠረ የእኔ በሆነ ነገር ውስጥ የእግዚአብሔር ነገር እንዳለ ብዙ ጊዜ አላስብም ግን እዛ ውስጥ የማን ሀሳብ አለ የእግዚአብሔር ሀሳብ አለ ማን የላከው ብንባል ነው የላከው ግን ደግሞ እግዚአብሔር ልክ ያለ ላ ስለዚህ ወገኖቼ እግዚአብሔር በሰው ፕሮግራም ላይ ሌላ ፕሮግራም አለው እግዚአብሔር በሰው ቅድ ላይ ሌላ እቅድ አለው የሰው ሐሳብ አለ በሰው ሀሳብ ላይ እግዚአብሔር ሌላ የራሱ ፕሮግራም አለ ስለዚህ የሚያስተውል ያስተውል በእውነት የእኛ የሚመስሉ ነገሮች ብዙ ናቸው የእኔ ብለን የያዝ ናቸው እንደውም እግዚአብሔር ማይነካው ብለን ክልል ያወጣንለት ቦታ አለ ግን እግዚአብሔር የማይቆጣጠረው የትኛው ነው ይህን ነገር ማሰብ ጥሩ ነው ትዚህ ቅርብ ጊዜ ልደት ስናከብር ለዮሴፍ የታጨች እያል አንብበን ያለፍ ነው ትዚህ ማርያም ዮሴፍ ማርያምን አጭቶ ነበር ማርያም በዮሴፍ ታጭታ ነበር ድንገት ግን መልአኩ ገብርኤል ተገልጦ ያላት ትዚህ ላቸኋል አንቺ ጸጋ የተሞላሽ አትፍሪ እግዚአብሔር ሀሳቡ ይሄ ይሄ ነው ዮሴፍን በልቡ ከእሷ አርግዛ ስለተገኘች በልቡ እሱ ቅድ እግዚአብሔርን የሚፈራ ሰው ነበርና ሊተዋት በስውር ፈለገ ይላል ግን አትፍራ እርሷ የጸነሰችው ከመንፈስ ቅዱስ ነው ወገኖቼ በእኛ ፕሮግራም ላይ እግዚአብሔር ሌላ ፕሮግራም አለ በእኛ እቅድ ላይ ሌላ እቅድ አለሁ የእኔ የምንለው ከዚህ በላይ ምን አለ የእኔ ማንም የማይገባበት ይሄ የእኔ ነው ህይወቴ ነው ማንም በዚህ መንገድ ውስጥ ሊገባ አይችልም ከዚህ በላይ ምን ሊኖር ይችላል እግዚአብሔር ግን በሰው ፕሮግራም ላይ ሌላ ፕሮግራም አለ ስለዚህ ብንኖር ወይም ብንሞት ለማን ነው ለእግዚአብሔር እግዚአብሔር ይርዳል በእውነት ስ አስቢ ብትኖሪ ወይም ብትሞች የጌታንሽ እርግጥ ነው ይሄ ብንኖር ወይም ብንሞት የጌታንን ኑሯችን የጌታ ነው ሀሳባችን ስቲዩት የኛ ብለን ናቸው ብዙ ነገሮች አሉ ግን እግዚአብሔር የህይወት መንገዳችንን ይፈልገዋል ይህንን ሀሳብ እያጎላን እንሄዳለን መዝሙር መቶ አምስት ላይ መዝሙር መቶ አምስት በቀንፍ መቶ አምስት ላይ እንደዚህ ይላል መዝሙር መቶ አምስት ከቁጥር ቁጥር ሰባት ከቁጥር ጀምሮ አነባለሁ። ከ ሰባት እስከ 27 እናንተ አንብቡት እንደዚህ ይላል በፊታቸው ሰው ላከ ዮሴፍ ለባርነት ተሸጠ እግሮቹም በግርብረት ብረት እርሱም በብረት ውስጥ ገባ ቃል እስኪመጣለት ድረስ የእግዚአብሔር ቃል ፈተ ነው ንጉስ ላከ ፈታውም የአዛብ አለቃ የቤቱም ጌታ የጥሪቱ ሁሉ ገዢ አደረገው አለቆችን እንደ ፈቃዱ ይገስት ዘንድ ሽማግሌዎችን ጥበበኞች ያደርጋቸው ዘንድ እስራኤል ወደ ግብፅ ገባ ያይቆብ ወደ ካም ሀገር ተቀመጠ ህዝቡንም እጅግ አበዛ ከጠላቶቻቸው ይልቅ አበረታቸው ህዝቡን ይጠሉ ዘንድ በባሪያዎቹ ላይ የተነኩሉ ዘንድ ልባቸውን ለወጠ ባሪያውን ሙሴን የመረጠውን አሮንን ላከ ተመልከቶ አሁንም በዚህ ክፍል ላይ እንደምታዩት ምን ይላል በፊታቸው ሰው ላከ ይላል እግዚአብሔር ሰው እንደላከና ያለን በፊታቸው ሰው ላከ በያዕቆብ ቤተሰብ ፊት ወይንም በብራውያን ፊት እግዚአብሔር ሰው ላከ በፊታቸው ሰው ላከ ካለ በኋላ ቀጥሎ ያለውን ቃል እዩት ዮሴፍ ለባርነት ተሸጠ ላከ ነው የምንለው ወይስ ተሸጠ ነው የምንለው እግዚአብሔር ላከ ይልና ዮሴፍ ለባርነት ምን ሆነ ላከው ነው የምትሉት ወይስ ተሸጠ ነው የምትሉት በሉኛ መንታ ሁልጊዜ እነዚህ መንታ ነገሮች ይገርሙኛል ሰው የኔ ነው የሚለው የሚይዘው ነገር አለው እግዚአብሔር ደግሞ በዛ ውስጥ የሚሰራውን ነገር ይሉ ግን ይሄ አይገባን በእውነት በእግዚአብሔር ፊት ማንጸልይ ከሆነ እግዚአብሔርን ነገር ማንረዳ በእግዚአብሔር ሀሳብ ማንሄድ ከሆነ አይገባንም አሁን ዮሴፍን በፊታቸው ላከ ዮሴፍ ለባርነት ተሸጠ በጣም የሚገርመኝ ዮሴፍ ለባርነት ተሸጠ አልተሸጠም ተሽጧል ትዚላችኋል አባቱ ያይቆብ በላከው ጊዜ ወንድሞችን ሂድና እረኞች ናቸው ወንድሞቹ ብዙ በጎች አሰማርተዋል እና ከቤት እርቀው ሳሉ ሄዶ እንዲያቸው የት እንዳሉ እንዴት እንዳሉ እንዲያይ አባቱ ላከው ዮሴፍ ወደ እነሱ ሲሄድ ገና ከሩቅ ሲያዩት እነሱ ዮሴፍ እንደዚህ አስተውለው እንደሆነ አላውቅም ግን እነሱ ውስጥ አንድ ነገር መጣ ይሄ ህልመኛ መጣሉ እስቲ ከህልሙ አንዱ ሲሆን እናያለን አይላችሁም ያኔ ልጅ ሆኖ ሁለት ህልም አልነገራቸው እነሱ ውስጥ ለካ አለ ይገርማል በህዋህነት የተናገራችሁት አንዳንድ ሰው ውስጥ በቀላል አይቀመጥም በብርቱ ይቀመጣል እስቲ ገና ሲያዩት መጣ ዮሴፍ ከቤት መጣ አባታችን ላከው አላሉም ያ መጣ ከህልሞቹ አንዱስ እንኳ ሲሆን እናያለን አሉ ትንሽ ቆይተው እንግደለው አሉ ቀኑበት የሐዋርያ ሥራ ላይ ሉቃስ እነጻፈልን የነገዱ አባቶች እነዚህ የእስራኤል አባቶች የሚባሉት ቀኑበት ብሎ ነ ያለው ቀኑበት ቀንተው አዩት በዛ ቅናት ውስጥ ሆነው ዮሴፍን እንግደለው አሉ እንግደለው ተከራከሩ ሮቤል እና። ሊያድነው ፈለገ ከማዳንም ሊያስመልጠው ፈለገ አልሆነለትም በረቱበት እንግደለው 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 ይሁዳ የተሻለ ሀሳብ አመጣ ይሄም ለማዳን ነው እነሱም ለመግደል ነው ግን ይሁዳ ደግሞ ምና አለ ዝም ብለን ከምንገለው ገንዘብ ቢያወጣልን አለ ከዚያ በይሁዳ ሀሳብ ያው ገንዘብ የገንዘብ ነገር ሁሌም ዋና ነገር ነው ዛሬም ዋና ነገር ነው ታውቃላችሁ ብንገለው በመግደል ምን እንጠቀማለን? ስለዚህ ምን እናርገው እንሽጠው አሉ ዮሴፍን ሸጡት ዮሴፍን እግዚአብሔር ላከው ወይስ ወንድሞቹ ሸጡት ይላቸው ክፋታቸው ብስጭታቸው ተንኮላቸው ወይስ እግዚአብሔር ላከው በጣም ከባድ ነው ግን የሰው ክፋት የሰው ማንነት በተገለጠበት የሰው የመጨረሻ የክፋቱ ጥግ በተገለጠበት ቦታ ላይ እግዚአብሔር በአናቱ ላይ መራመድ ይችላል የትኛውም ክፋት ይኑር አትፍሩ እግዚአብሔር በአናቱ ላይ መሄድ ይችላል የሰው ሀሳብ የሰው ነው እግዚአብሔር እግዚአብሔር የወንድሞቹን ክፋት እግዚአብሔር ተረማመደበት እግዚአብሔር ይረማመዳል ላይመስለን ይችላል እግዚአብሔር ግን የሰውን ክፋት አይቶ ጥጉ ድረስ አይቶ በላዩ ላይ መሄድ ይችላል ልብ አድርጎ እንደሱማ ባይሆን እኛም አንኖርም እንደሱም ባይሆን እግዚአብሔር በዚህ መንገድ ባያሳልፈን ኖሮ ቤተ ክርስቲያን ልትኖራችል ነገር ግን የእግዚአብሔር ቸርነት እና ምህረት ሁልጊዜ ጊዜ እግዚአብሔር ጥበቃ አለ ተመልከቱ ቀጥሎ እነዚህ ሰዎች ከሸጡት በኋላ በቤቶ ቤት ደግሞ ኑሮ ተሳካለት ይህን ደግሞ ተመልከቱ ሁለተኛ እነሱ ሸጡት ለወጡት አለቀ አሁን ደግሞ ጴጦፋራ ቤት ኑሮ ተሳካ በዮሴፍ ምክንያት ውስጡ ውጩ ተባረከ ይላል ውስጡን ውጩን እግዚአብሔር ባረከ ዮሴፍ መጽናናት ጀመረ ደስታ ሆነለት ወንድሞቼ ቢሸጡኝም እግዚአብሔር ባረከኝ ይኸው በዚህ ቦታም ሞገስ አገኘው ክብር አገኘው ሁሉ ነገር በእኔ ምክንያት እግዚአብሔር እንዲህ አደረገው እግዚአብሔር ይመስገን አስበኝ የማይል ይመስላችኋል እንደዚህ አልተጻፈም ግን የማይል ይመስላችኋል እኔ እርግጠኛ ነኝ ይላል ምክንያቱም የገዛውን ድሞቹ ጨክነውበት ተሽጦ ተለውጦ ግን አሁን ባርነቱን እስኪረሳ ድረስ የቤቱ መጋቢ ሆኖ ታዩታላችሁ የጴጦፋራ ቤት መጋቢ ሆኖ ታዩታላችሁ ሁሉ ነገር ተሳክቶ ያንን እያጣጣመ ሳለ የጴጦፋራ ሚስት አየችው ትኩር ብላ አየችው ቀስ እያለች ልቧን ጣለችበት ከዚያ በኋላ ና ከኔ ጋር አለችው አሁን ልብ አድርጎ ወንድሞቹ የሉም አባትናት ዘመዶቹ የሉም ወገኖቹ የሌላ አገር ሰው የባህድ አገር ሰው ነው ኑሮን እዚህ በትንሹ እያጣጣመ ነው ስደተኛ ነው ልብ አሁን ና ከኔ ጋር ተወዳጅ አለችው ና ከኔ ጋር እሷንም ቢቢል ከኑሮ ምን ይሆናል ይፈናቀላል ከእሷ ጋር መኖር ካስበ የሚወስነው መወሰን አለበት ልባርጎ በጣም ኑሮን እራሱ ኑሮን የምናይበት እይታ በጣም ጠባብና አስቸጋሪ በሆነ ሁኔታ ውስጥ አሁን እቺ ማረፊያዬነች ቦታ ላይ እሷኑ መከራ ሲያገኛት እሷ ላይ ችግር ሲነሳ እስቲ አስቡ አሁን ሰው ኑሮን እያጣጣመ በሰው ሀገር ሰው እዚያ ሳለ ተቀብሎ የሆነውን ሁሉ ተቀብሎ እየኖረ ሳለ ና ከኔ ጋር ተኛ አልተኛም አንድ ቀን አይደለም ሁለት ቀን አይደለም አያሌ ቀናት ወተወተችው ደግማ ደጋግማ ደጋግማ ወተወተችው ዮሴፍ እምቢ አለ አንድ ቀን እንዲሁ ወትውታው እምቢ ሲል ጎተተችው መጎናጸፊያውን ጥሎላት የለበሰውን ጥሎላት ሸሸ አንድ ነገር ለእሷ መልስ እንደሰጠት እዚ ላችኋል ጌታዬ ባያየኝ ጴጦፋራ ማለት ነው ጌታዬ ባያየኝ ማን ያየኛል እግዚአብሔር ያየኛል አላድርገውም እኔ እግዚአብሔር ነኝ ወገኖቼ የእግዚአብሔር መሆናችሁን አጽኖ ቀናቶች ይለወጣሉ የእግዚአብሔር መሆንሽን አጽኚ ሰው ባያየኝ ሰው ባይመለከተኝ ጌታዬ ባያየኝ ማንም ባይኖር ማን ያየኛል እግዚአብሔር ያየኛል እኔ የእግዚአብሔር ነኝ እኔ የእግዚአብሔር ነኝ ብኖር ወይም ብሞት የእግዚአብሔር ነኝ የእግዚአብሔር መሆን ሽናጽ የእግዚአብሔር መሆናችንን ካላጸናን ወገኖቼ በብዙ ነገር ውስጥ እንወድቃለን ዛሬም አንቺ የእግዚአብሔር ነሽ ርቦሻል የእግዚአብሔር ነሽ ተሳክቶልሻል እግዚአብሔር ነሽ ተሳክቶልሃል አንተ እግዚአብሔር ነህ ሰዎች አንተን በጣም አሁን እያወቁ ነው አንተ እግዚአብሔር ነህ ተዋርዳል እግዚአብሔር ነህ እግዚአብሔር መሆንን አጽና አዎ ለመውደቅ ምክንያትን ከፈለግን ዮሴፍ ከዮሴፍ የበለጠ ምክንያት ያለው ማን ነው ወንድሞቼ ሸጡኝ ለወጡኝ እንግደለዋሉ ተማከሩብኝ እንዲያርገው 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 ሸጠው ለውጠው እኔን ኮ እንዲያርገውኛል አሁን ምን ላርግ ይህንም ባረግ ያፈናቅሉኛል እንደዚህ ባረግማ አሁን እንደዚህ ሆን አለሁ ለውድቀት ምክንያት መፈለግ ማንም ይችላል አንተ ግን የእግዚአብሔር አንቺ እግዚአብሔር ነሽ ለውድቀት ምክንያት ከመፈለግ የእግዚአብሔር መሆንን ማጽናት ነው የእግዚአብሔር ነኝ በሉ እኔ እግዚአብሔር ነኝ እስቲ በሉ እኔ እግዚአብሔር ነኝ ቢሳካም ባይሳካም አንቺ እግዚአብሔር ነሽ ቢሆንም ባይሆንም አንተ እግዚአብሔር ነ ሰዎች ቢረዱ ባይረዱ አንተ እግዚአብሔር ነ እኔ እግዚአብሔር ነኝ የእግዚአብሔር መሆንን ማጽናት የእግዚአብሔር አጽኖ በፊታቸው ሰው ላከ ካለ በኋላ እግሮቹ በግርብረት ደከሙ ዮሴፍ እምቢ ሲል ወዴት ተጣለ ወደ ወይኒ ተጣለ ጴጦ ፋራ ሲመጣ ኤው አንተ አንተ እዚህ በእኛ ላይ ያለከው አለቃ ያረከው የቤት አለቃ ያረከው ሰው ይሄ እንዲያደረገኝ ስሙ ተለወጠ ታሪኩ ተለወጠ ያ ሁሉ ክብር ቀረ ወይኒ ቤት የማን ሆኖ የእግዚአብሔር ሆኖ የእግዚአብሔር ሳይ ጮማ ከመቅረጥ የእግዚአብሔር ሆኖ በወይኒ ቤት እግዚአብሔር አምላክ ይርዳል? ሁላችንን ምርዳ የእግዚአብሔር ሳይሆኑ ብዙ ነገር ከመሆን የእግዚአብሔር ሆኖ ወይኒ ቤት እኔ እግዚአብሔር ነኝ ስንል ብዙ ነገር ይሆናል እግዚአብሔር ነኝ ማለት ቀላል አይደለም በእውነት እኔ እግዚአብሔር ነኝ ብሎ እግሮቹ በግርብረት ደከሙ እግዚአብሔር ላከው ወይስ በግርብረት ደከመ አሁን ላከው ነው የምንለው ወይስ ታሰረ ነው የምንለው። እግዚአብሔር በፊታቸው ሰው ላከ እርሱ በግር በብረት ውስጥ ገባ ይላል እግዚአብሔር ላከው ብሎ እነዚህን ነገሮች አንዳንድ ጊዜ የእግዚአብሔር ነገር ፈጽሞ አይገባንም የእግዚአብሔር አሰራር አይገባንም እስከ መቼ ድረስ ቃል እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ያ የተነገረው የእግዚአብሔር ቃል ያኔ ያየው ያ ቃል እስኪፈጸም ድረስ እግዚአብሔር በዚህ መንገድ መራ እግዚአብሔር ኃይለኛ አምላክ ነው ስርዓትህን ማር ዘንድ ያስጨነከኝ ለመልካም ሆነልኝ በመጀመሪያ የእግዚአብሔርን ስርዓት እንደምንማር እግዚአብሔርን እንደምንማረው ማወቅ አለብን እግዚአብሔር ወደ ተናገረው ነገር ሲያመጣን ራሱን እያስተማረ ነው አንዳንድ ሰው እግዚአብሔርን ሳይማር መሆን ነው የሚፈልገው እግዚአብሔር ግን ራሱን ያስተምረናል ምንድ ነው የሚለው ስርዓትን እማር ዘንድ ያስጨነከኝ ለካ እግዚአብሔር ስርዓት ያስተማሪ ነው ያስተምረናል ራሱን ያስተምረናል ስርዓትን እማር ዘንድ ያስጨነከኝ ለምን ሆነልኝ ለመልካም ሆነልኝ በመጀመሪያ መጨነቅ አለ በኋላ ግን መልካም አለ እግዚአብሔር መልካም ነገር ሰውሯል የተደበቀ ቸርነትን ሰውሯል ለታመኑ በመንገዱ ለሚሄዱ የተደበቀ ቸርነት አለ እግዚአብሔር በጎነትን ሰውሯል ዮሴፍ በዚያ ስፍራ እንደምታቆት አሁን እንዳየነው በተደረገ በወይኒ ቤት ወድቆ ሳለ ሁለት የንጉሥ ሹማምንት ይመጣሉ እነዚህ ሁለት ሹማምንት ወይን ቤት ከተጣሉ በኋላ ህልም ያሉ ህልማቸውን ይፈታላቸዋል አንዱን በንጉስ ቤት ትከብራላለው አንዱን ደግሞ ትሞታላለው ንጉስ ይገልላላለው ይሄንን ግን ንጉስ ዘንድ ትከብራል ያለውን ተከተለው ዮሴፍ በልቡ ተከተለውና እንዲህ አለው ዋክ እግዚአብሔር አንተን ባስበህ ጊዜ እኔን አስበኝ እኔ ምንም አላረኩም ግን አምጥተው እዚህ ጥለውኛል እኔ ምንም ሳላድርግ ከብራውያን ክብር ክብራውያን ምድር አምጥተው እኔን እዚህ ጥለውኛል አዎ አንዳንድ ጊዜ አይገባንም ምንም አላረግም አላረክም ምንም አላረግሽም ግን አንቺ እግዚአብሔር ነሽ አንተ እግዚአብሔር ነህ ምንም አላረግኩም አዎ ግን የእግዚአብሔር ነው ብቻ እጃችሁ ንጹህ ይሁን የእግዚአብሔር ሆኖ እግዚአብሔር በእናንተ ላይ ባለቤት ነው እግዚአብሔር ራስ ነው የመንገዳችሁ ራስ ነው እኔ ምንም አላረኩም ምንም አላረክም ምንም አላረካች ምንም ካላረጋቹ አትፍሩ እግዚአብሔር ከአንቺ ጋር ይሆናል እግዚአብሔር ካንተ ጋር ይሆናል ብቻ እጅህ ንጹህ ይሆን በመንገድህ ላይ አዎ ጴጦፋራ ቤት ሆኖ ራሱ መካስ ይችላል ኑሮውን በሌላ መንገድ ማስቀጠል ይችላል ግን አላረገው እጁ ንጹህ ነው እጃችን ንጹህ ይሆን እግዚአብሔር ያለ መንገድ በዚህ ሁኔታ ሳለ በተደረገልህ ጊዜ እኔን አስበኝ ብሎ እንዲያስበው ከለመነው በኋላ ግን ረሳው ከረሳው በኋላ ታውቃላችሁ ይሆነውን ረሳው ቆይቶ ግን ንጉሱ ህልም አለመ እናንተ ታውቅታላችሁ ንጉሱ ህልም አለመ ያንን ህልም የሚተረጉም ሰው ጠፋ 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 አሁን ትዛለው ከጊዜ በኋላ ትዛለ አንድ ሰው እኔ በወይኒ ቤት ተጥየስ አለ እንዲ እንዲ ብሎ የነገረኝ ሰው አለ ያ ሰው ቢመጣ አለ ከዛ ንጉሱ ፈርዖን በዛ ሀሳብ ተስማማ ዮሴፍ ከወይኒ ቤት ወደ ቤተ መንግስት ድንገት መጣ ወገኖቼ ወይኒ ቤትም ቤተ መንግስትም ቅርብ ነው ከእግዚአብሔር ጋር ከሆናችሁ ማለት ብቻ ከእግዚአብሔር ጋር ሆኖ እግዚአብሔር ከወይኒ ቤት የተወሰደው ቤተ ቆመ የእግዚአብሔር መሆን ድንቅ ነው ብቻ እጃችሁ ንጹህ ይሁን ብቻ እጅሽ ንጹህ ይሁን ተመልከቱ የሆነውን ቀጥሎ አሁን በምድር ላይ ረሃብ መጣ ታውቃላችሁ ታሪኩን አሁን እኔ ሌላውን አልዘበዝብም ረሃብ ሆነ በምድር ላይ ዮሴፍ በዚህ ይሄንን የረሃብ ዘመን እና የጥጋብ ዘመን ነበረ ህልም የተረጎመው ተዚ ላቸዋል ሰባት ዓመት የምን ዘመን አለ የጥጋብ ዘመን አለ ሰባት ዓመት የረሃብ ዘመን አለ ስለዚህ በዚህ የረሃብ ዘመን ሲጀምር የሱ ቤተሰቦች ወንድሞቹ በተደጋጋሚ ወደ ግብፅ ምድር ይሄዳሉ እህል ይሸምታሉ ዮሴፍ ቀስ በቀስ አጥንቶ አውቋቸዋል እነማ እንደሆኑ የሸጡት የለወጡት ደጋግመው መጥተዋል ቸርነትን እያደረገ ይልካቸዋል ግን አንድ ቀን እንደዚህ ይሆናል ይህንን የመልእክታችን ዋና ሀሳብ አድርገን ጨርሳለን ዘፍጥረት ምዕራፍ 47 አስት ላይ ተመልከቱት ዘፍጥረት ምዕራፍ 45 ዮሴፍ አሁን በተደጋጋሚ ወንድሞቹ ከመጡ በኋላ ያለውን ነገር እናያለን አንድ ቀን ራሱን ሲገልጥላቸው እናያለን ከቁጥር ከቁጥር ሁለት ጀምሮና ነባዋለን እናንተ ሁሉንም አንብቡት ቃሉን ከፍ አድርጎ አለቀሰ የግብፅም ሰዎች ከቁጥር ከምዕራፍ ቁጥር 2 ቃሉን ከፍ አድርጎ አለቀሰ የግብፅም ሰዎች ሰሙ የፈርዖንም ቤት ተሰማ በፈርዖንም ቤት ተሰማ ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ አባቴ እስካሁን በህይወት ነውን አለ ወንድሞቹም ይመልሱለት ዘንድ አልቻሉም በፊቱም ደንግጠው ነበርና ይላል ለምን ደስ አላላቸው ወንድማቸው የረጅም ጊዜ ናፍቆት አለባቸው የረጅም ጊዜ መለያየት አለ ዛሬ ወንድማችሁ ዮሴፍ ነኝ ሲሉ ሲል ሃሌሉያ ብለው ለምን አሮጡ ይሄ ቀን የደስታ ቀን ነው ይሄ ቀን የምስጋና ቀን ነው ይሄ ቀን የልልታ ቀን ነው ግን ደስታቸውን ምን ወሰደው ምን ነጠቀባቸው የደስታችንን ቀን ምንወስዶብን ሆን ምን ነጥቆብን ይሆን ይሄ የደስታ ቀን ነው ግን ለሁሉ ሰው የደስታ ቀን የደስታ ቀን አይሆን እውነት ውሸት የደስታ ቀን ነው ግን ይሄ የደስታ ቀን ለሁሉ አይሆን ስለዚህ የሚያስተውል ያስተውል ደስታ ዝም ብሎ ከሜዳ የሚታፈስ አይደለም ደስታ የትናንትናው መንገድም ውጤት ነው አናን ጊዜ አይገባንም አሁን የደስታ ቀን ነው ዮሴፍ ራሱን ገለጠ እኔ ወንድማችሁ ነ ዮሴፍ ነኝ ዮሴፍም ለወንድሞቹ እኔ ወንድማችሁ ዮሴፍ ነኝ አባቴ እስቃሁን በሕይወት አለን አለ ብለው ለምን አሮጡም ቀጥሎ ምንድን ነው የሚለው አለ ወንድሞቹም ወንድሞቹም ይመልሱለት ዘንድ አልቻሉም በፊቱም ምን ሆኑ ደነገጡ ለምን ደነገጡ እጃቸው ምን አልነበረም ንጹ አልነበር ያልሆኑ እጆች አንድ ቀን የደስታ ቀናቸው ላይ ይያዛሉ ስለዚህ ነው አቢጊያ? ዳዊትን እግዚአብሔር የተናገረልህን ነገር በፈጸመ ጊዜ የህሊና ጸጸት እንዳይሆንብህ እጅህ ራስህን እንዳይክስ ተጠንቀቅ እግዚአብሔር የተናገረውን ይፈጽማል ግን እጅህ ራስህን እንዳይክስ ተጠንቀቅ አለች እግዚአብሔር የተናገረው አይወድቅም ይፈጸማል ግን እጅህ ራስ እንዳይክስ ተጠንቀቅ አንዳንድ ጊዜ አንጠነቀቅ እጆቻችን ንጹህ አይደሉም ህሊናችን ንጹህ አይደለም መንገዳችን ንጹህ አይደለም ሻካራ መንገድ እንሄዳለን ደስታችንን ደስታ እንዳናደርግ የሚያደርጉ የትናንትናው መንገዳችን ሊሆኑ ይችላል ይህ ቀን የደስታ ቀን ነው ግን አልሆነም ጸጥታ ሰፈነ ቀጥሎዩት ምን አለ በጣም ይገርመኛል ወንድሞቹ የሚመልሱለት ዘንድ አልቻሉም ቁጥር አራት ላይ ዮሴፍም ወንድሞቹ ወደ እኔ ቅረቡ አለ እርነሱ አሮጥም ወደ እኔ ቅረቡ ቀረቡ ምን ይሰማቸው ይሆም እይላሉ ወደ እኔ ቅረቡ ወደ እርሱም ቀረቡ እንዲህም አላቸው አላቸው ወደዚህ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አሁንም ወደዚህ ስለሸጣችሁኝ አትዘኑ አትቆርቆሩ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ሃሌሉያ ሃሌ ሃሌሉያ የእግዚአብሔር ሰውነት ይገለጣል የእግዚአብሔር ሰው መሆን ያሸንፋል የእግዚአብሔር ሰው መሆን ያሸንፋል ወገኖቼ ከነሱ የብዙ ሰዎች ምክር የክፋት ምክር ይልቅ የአንድ የእግዚአብሔር ሰው ምክር ያሸንፍ ጀመራ አሁን እንዲህ አላቸው ኑ ወደ እኔ ቅረቡ እኔ የሸጣችሁ ወንድማቸው ዮሴፍ ነኝ ወደዚህ ስለሸጣችሁኝ አትቆርቆሩ አትዘኑ እኔ በሆን ኖሮ ይሄ ቀን የምን ቀን ነው የበቀል ቀን ነው ይሄ ሰዓት የበቀል ቀን ነው አንተማ በተለይ እከሌማ በተለይ የምትሉበት ቀን የለም እከሊትማ የምስጋና ቀን ብለን የምናመሰግንበትን አንዳንዱ የምንፈትሸው ጤነኛ አይደለም አዎ የምስጋና ቀኖች መፈተሽ አለባቸው በእውነት ነው በጣም ይገርመኛል ይሄ ቦታ ወደዚህ ስለሸጣችሁኝ ነው እግዚአብሔር እኔን ህይወት ለማዳን ላከኝ ህይወት ላድን እንጂ ላጠፋ አይደለም ኢየሱስ ክርስቶስ ሕይወትን ሊያድን እንጂ ሊያጠፋ አልመጣ ምን ይመስላችኋል ምን ይመስላችኋል አለጌታ ኢየሱስ ክርስቶስ ምን ይመስላችኋል እኔ ህይወትን ለማዳን እንጂ ለማጥፋት አልመጣም የሰው ልጅ የጠፉትን ለማዳን መጣ ነው የሚለው ዛ ክፍል ኢየሱስ ክርስቶስ ለማዳን መጣ በዚህ ቦታም ስንመለከት ዮሴፍ ለማዳን ነው የተላኩት አለ እግዚአብሔር ይመስገን በዚህ ቦታ ማንን ያስተምራቸው እንደጀመር ተመልከቱ እግዚአብሔር ህይወትን ለማዳን ከናንተ በፊት ሰዶኛል ይህን ሁለት አመት በምድር ላይ ረሃብ የሆነበት ነውና የማይታረስበትና የማይታጨድበት አምስት አመት ገና ቀረ እግዚአብሔር በምድር ላይ ቅሬታ አስቀርላችሁ ዘንድ በታላቅ መዳንት አድናችሁ ዘንድ ከናንተ በፊት ምን አረገኝ ላከኝ እግዚአብሔር ይመስገን በፊት ላከኝል ነበር እንዴ ዮሴፍ በፊት ሸጡኝ ለወጡኝ ነው አሁንስ እግዚአብሔር ላከኝ ያኔ የማደርገውን አሁን ታለህ በኋላ ግን ታስተውላለ ቀስ ብሎ ነው እግዚአብሔር ላከኝ መልእክተኛ መሆኑ ቀስ እያለ እየተገለጠ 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 መጣ ዮሴፍ መልእክተኛ ነው ዮሴፍ የእግዚአብሔር አገልጋይ ነው ዮሴፍ የእግዚአብሔር ነው ወገኖቼ እግዚአብሔር በሕይወታችን የጀመረውን ይጨርሳል እግዚአብሔር ይጀምራል እግዚአብሔር ይጨርሳል ብዙ መንገድ ልናልፍ እንችላለን ግን በጽድቅ እንመላለስ ወገኖቼ እነዚህን ወንድሞቹን አቅሞ ማንን ያስተምራቸው ጀመር እግዚአብሔር እግዚአብሔር ላከኝ እግዚአብሔር እናንተን ለማዳን ላከኝ እግዚአብሔር ከእናንተ በፊት በታላቅ መድኃኒት ታደጋችሁ ዘንድ ላከኝ እግዚአብሔር ነው ይላከኝ አትዘኑ አትቆርቆሩ እግዚአብሔር እኮ ነው የላከኝ አለ እግዚአብሔር ሲረዳችሁ የእግዚአብሔር አስተማሪዎች ትሆናላችሁ እግዚአብሔርን ታስተምራላችሁ እግዚአብሔርን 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 ያስተምራል እግዚአብሔርን ያልተማረሰው ክፋትን ያስተምራል እግዚአብሔርን የተማረሰው በመንገዱ ሁሉ እግዚአብሔርን ያስተምራል ወንድሞቹን ሰብስቦ ሲሰብካቸው ታያላችሁ ይሄን ቀን እግዚአብሔር ይስጣችሁ ድንቅ ቀን እግዚአብሔርን የምታስተምሩበት ቀን የእግዚአብሔርን ቸርነት በጎነት ቅንነት ገርነት የሰው ክፋት ምን እንደሆነ የእግዚአብሔር ቸርነት ምን እንደሆነ የምታስተምሩበትን ቀን እግዚአብሔር ይስጣችሁ መድረኮቻችሁ እንዲህ ይሆኑ እግዚአብሔር ይርዳችሁ በእውነት እግዚአብሔር አስተምሮ ጨርሶ በእውነት የእግዚአብሔርን ቸርነት የምትናገሩበት የሰውን ክፋት ግንዩት አሁን ምን ሊሉ ይችላሉ በመጨረሻ በአንድ ነገር ብንዘጋው ደስ ይለኛል ምንድነው ያ መጨረሻ ስታዩት ይሄ ታሪክ ዝም ብሎ ዝም ብሎ ሊመስለን ይችላል ማለት እዚሁ ጋር ብንጨርሰው የዮሴፍ እና የእነሱ ታሪክ አርገን ልናበቃ ነው እርግጥ ነው አንድ ነገር አይተናል በተለይችን ሳልናገር አላርፍም ገና የረሃብ ዘመን ስንት ዓመት አለ አምስት ዓመት አለ ስለዚህ እናንተ ገና ሁለት ዓመት ነው ያለፋችሁት ግን አምስት ዓመት አለ ለእናንተ ማደርገውን ሁሉ አደርግ ዘንድ እግዚአብሔር ልኮች ለእኛ አሁን ለእኛ ነው የምታስበው አዎ እግዚአብሔር ያስተማረው ሰው ለእኔ ነው አሁን የምታስበው አዎ ሸጠኝ ሸጭ አዎ ገድዬ አዎ ይሸጥ ያልኩት እኔ ነኝ አውቃለሁ እግዚአብሔር እኔ የተማረ ሰው የበቀል ቀናችሁ ግን እግዚአብሔር የምታስተምሩበት ቀን ሰው በቀልን ነው የሚያስበው እግዚአብሔርን ማስተማር አይደለም የእግዚአብሔር ስትሆኑ ግን እግዚአብሔርን ታስተምራላችሁ እግዚአብሔርን ማስተማር ለኔ አንተ ለእኔ እንደገና ትጨንቃለዋ ወገኖቼ ለሌሎች ማሰብ የእግዚአብሔርን ጸጋና ቸርነት በውስጥ ለብሶ ያንን ውበት ይዞ ስለ ሌላው መጨደቅ እግዚአብሔር ካረዳ እንዴት ይቻላል አይቻለም እግዚአብሔር ጊዜ ይሰጣል ከእግዚአብሔር ጋር ስንሆን ብንኖር ወይም ብንሞት የማን የእግዚአብሔርነን ሌላው የተናከበትን አንድ ጽኑ ነገር ላነሳ ነው ይሄን በጣም እንድታስተውሉት ነው ምዕራፍ እናንተ እናንተ ቀስ ብላችሁ አንብቡት እስራኤል አባቴ ደህና ነው ንቀጥሎ ይጠይቃቸዋል አሁን እናንተ አንብቡት ክፍሉን አባቴ ደህና ነው ደህና ነው ደህና ነው ደህና ነው ቶሎ ወደ አባቴ ሂዱና እንዴት እንዳለው ንገሩት እንዲህም በሉት ፈጥናችሁ ዮሴፍ ወደ ኔና ይልሃል በሉት ብሎ ይላል አሁን የዮሴፍ ታሪክ ከለሩን እንዴት እንዴት ማየት እንዳለብን እዩ የመጨረሻ እናንተ አንብቡት ምዕራፍ 46 ን ከሁለት እስከ ሰባት አንብቡት ልክ እንዲህ ሲል ወደ ዮሴፍ ተመልሰው ለዮሴፍ ይቅርታ ወደ ያይቆብ ተመልሰው ለያይቆብ ነገሩት ያዕቆብ እግዚአብሔር ያለውን እዩ ያይቆብ ቆብ ብሎ ያይቆብ ያይቆብ ብሎ ለእስራኤል የአባቶች አምላክ እግዚአብሔር እኔ ነኝ አሁን ደግሞ እግዚአብሔር ተገለጠ ቅድም ስለ ዮሴፍ ነው ያየ ነው አሁን ማን ተገለጠ እግዚአብሔር ተገለጠ ለማ ለያዕቆብ እንደዚህ አለው የአባቶች አምላክ እግዚአብሔር እኔ ነኝ እዚህ ታሪክ ውስጥ ለካ እግዚአብሔር አለ እኔ ነኝ አለ ብቅ ብሎ እግዚአብሔር ብቅ ብሎ እኔ ነኝ ይላል እኔ ነኝ ይላል የዚህ ታሪክ ባለቤት እኔ ነኝ ይላል ሀለሉያ ይላል የአንቺ መንገድ ብቻ እንዳይመስልሽ አንተ መንገድ እንዳይመስልህ ቤተ ክርስቲያን ስሜ የአንቺ መንገድ ብቻ እንዳይመስልሽ ቤተ ክርስቲያን ባለቤት አላት እኔ ነኝ ይላል ተገልጦ እኔ ነኝ ይላል በጣም ይገርመኛል እኔ ነኝ ዝም ብሎ መልእክት ይመስላል በመልእክት ውስጥ ተገለጠ የአባቶች አምላክ እግዚአብሔር እኔ ነኝ ወደ ግብፅ መውረድ አትፍራ ግብፅንም ደግሞ ለካ በእግዚአብሔር አጀንዳ ውስጥ መጣ ተመልከቶ አን ይህ አጀንዳ እግዚአብሔር ውስጥ አለ ዮሴፍ ይመስል ነበር ወደ ግብፅ መውረድ አትፍራ በዚያ ትልቅ ህዝብ አደርገሃለሁ ለካ እግዚአብሔር በግብፅ ገና ምን አይቷል በሉታ ትልቅ ህዝብ ታላቅ ህዝብ እግዚአብሔር በግብጽ ገና አይቷል ዮሴፍ ታሪክ ይመስላል ታሪኩ የታላቅ ህዝብ ጉዳይ ነው እግዚአብሔር ህዝቡን የሚያበዛበት ቦታ ነው እግዚአብሔር አንተን አይቶ ብዙዎችን ያያል አንቺን አይቶ እግዚአብሔር ብዙችን ያያል እኛን አይቶ እግዚአብሔር ብዙችን ያያ ቤተሰቤን አይቶ እኔን አይቶ እግዚአብሔር ቤተሰቤን ብቻ አይደለም ብዙ ጊዜ ሰው ጠባብ ነው በጣም ንፉግ ነው ወደ ራሱ ነው የሚመለሰው ምን ያለው በዚያ ትልቅ ህዝብ አደርግሃለሁ ወደ ግብፅ አብሬ ህወርዳለሁ ከዚያም እኔ አወጣሃለሁ ምን አድጌ ታላቅ ህዝብ አድ ስለዚህ ለካ ይሄ አጀንዳ የወሴፍ አጀንዳ አይደለም የማን ነው የእግዚአብሔር አጀንዳ ታላቅ ህዝቤ ማድረግ ስለዚህ ቅድም ባነበብነው ክፍል ላይ እግዚአብሔር ሙሴና አሮንን ደግሞ ላከ ይላል ይገርመኛል ህዝብ አብዝቶ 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 ህዝቡ ከበዛ ግብፃው ያለም እንደተነሱባቸው ትዝላቸዋል ህዝቡ ከኛ ይልቅ ምን ሆነ በስቷል አሁንማ ለሀገራችንን ሊነጥቁ ነው አሁን ተተናኮሏቸው አሁን ደግሞ ሙሴ ተነሳ እጅግ ብዙ ህዝብ ሰራዊት ሰው ደግሞ ወጣ እግዚአብሔር ብርቱ አምላክ ነው ትናንትን ዛሬ ነገን አገናኝቶ የሚመራ አምላክ የዘላለም አምላክ ነው ያንቺ ጉዳይ አንቺ አይደለም ያንቺ ጉዳይ እግዚአብሔር ጉዳይ ነው ያንተ ጉዳይ የእግዚአብሔር ጉዳይ ነው የቤተ ክርስቲያን ጉዳይ የእግዚአብሔር ጉዳይ ነው ስለዚህ ወገኖቼ የማደርገውን አሁን ታያለህ በኋላ ታስተውለዋለን ጸልያለን